ኢንዶር ፕላንት ነው። ዜብራ ድራሲና ይባላል። እነዚህ እንግዲህ ኢንዶር ፕላንቶች ናቸው ሁሉ እዚህ ጋር የምታያቸው። ይሄኛው ስኔክ ፕላንት ይባላል። በጣም ተመራጭ ነው። በጣም ዳርክ የሆነ ኤሪያ ላይ ሰርቭ ማድረግ የሚችል ነው። በተለይ ሪል ስቴቶች ላይ እንጠቀመዋለን። ብዙ ብርሃን ባያገኝ እንኳን ብዙም እንክብካቤ ያን ያህል የማያስቸግር ቶሎ መላመድ የሚችል ጥሩ የሚባል የቤት ውስጥ አበባ ነው። እንዳለ ተሰማ እባላለሁ። የዋርካ ላንድስኬፒንግ እና ፕላንት ሾፕ ስራ አስኪያጅ ነኝ። ያው ተቋማችን እንግዲህ በርካታ ስራዎችን እየሰራ ይገኛል። በተለይ ላንድስኬፕ ስራዎች፣ የተለያዩ የጋርደኒንግ ስራዎች፣ ግቢዎችን ማስዋብ፣ ህንፃዎችን በፖት ፕላንቶችን በማቅረብ የማስዋብ ስራ ለተቋማት፣ ለድርጅቶች፣ ለቢሮዎቻቸው፣ ለመኖሪያ ቤት የተለያዩ ፕላንቶችን የማቅረብ ስራ፣ የማማከር ዲዛይኒንግ ስራዎች እንሰራለን። በተለይ ከመንግስት ጋር አደባባይ የመንገድ አካፋዮችን በተሻለ ዘመናዊ በሆነ መልኩ የማስዋብ እና የማኔጅመንት ስራዎችም እየሰራ እንገኛለን። በተለይ ግለሰቦች ቤታቸው ውስጥ ምን አይነት እንደ ፕላንቶች መትከል አለባቸው፣ ህጻናት ያሉበት ቤት፣ እንስሳት ያሉበት ቤት ምን አይነት ተመራጭ ፕላንቶች አሉ፣ ይህን ዲቴል ለሰዎች ወስደው ምን አይነት ማኔጅመንት፣ ምን አይነት ክትትል ይፈልጋሉ ፕላንቶች በሚለው ዙሪያ በጣም ግልጽ የሆነ ገለጻ፣ አጭር ስልጠናዎች። ምክንያቱም ፕላንቶቹ መትከል ብቻ ቫልዩ የለውም። ፕላንቱ ከዛም በኋላ የሚፈልገው ክትትል አለ። ያንን ማድረግ አለብን። ያንን ደግሞ ሰዎች ያው ብዙ ጊዜ አዌርነስ ይፈልጋሉ። እንደ ፕላንቱ የተለያዩ ባህሪያቶች አሏቸው። ያው እኛ ዝም ብለን መሸጥ ብቻ ሳይሆን ዲቴይል ምን አይነት ቦታ ነው የሚተክሉት፣ ብርሃን አለ ወይ፣ ጨለማ ቦታ ነው ወይ፣ ሙቀት፣ እነዚያን ሁሉ ከእጽዋቶቹ ሂደው ማደግ ስላለባቸው ማለት ነው። እዚህ የባህሪያታቸውንም ጭምር ከከስተመሮቻችን ጋር እየተመካከርን ተመራጭ የሆኑ እንግዲህ ስራዎችን እየሰራ ነው የምንገኘው። በጣም ፍላጎት አለ። በተለይ አሁን የአገራዊ ለውጡን ተከትሎ የተፈጠረው መንግስት ለዘርፉ የሰጠው ሰፊ ትኩረት መነቃቃት ይዞ መጥቷል። ህብረተሰቡ ያው አይከም የተፈጠረለት በጣም ሰፊ የሆኑ ፍላጎቶች አሉ። አሁን ዘርፉ ላይ ግቢውን ማስዋብ ይፈልጋል። ስራ ቦታውን እንድናስብለት ጥያቄዎች ይመጣሉ። መኖሪያ ቤቱ የተለያዩ ፕላንቶችን እንድናቀርብለት ሰው ይጠይቃል። በተለይ ያው ብዙ ቱሪስቶች ግለሰቦች ግቢያቸውና መስሪያ ቤታቸውን እየሰራ እንገኛለን። በተለይ ለመኖሪያ ቤቶች ቅድም እንደጠቀስኩት የተለያዩ ኢንዶር ፕላንቶችን እናቀርባለን። ለህንፃዎችም በተመሳሳይ መልኩ ሙሉ ህንፃውን በፕላንት የማስዋብ ስራ በዚህ ያው ተቋማት ድርጅቶች ለሰራተኞቻቸው ኮፊ ውሃ ከማቅረብ ይልቅ ፕላንት ቢያስቀምጡላቸው ኦፊሳቸው ንቁ የሚሆን እድሉ ሰፊ ነው። ሰራተኛው ስራውን ሰርቶ ደክሞ ኮምፒውተር ላይ ረጅም ሰዓት ያሳልፎ ፕላንቱ ሲል ፍሬሽ አይኑ የማደስ ባህር ያላቸው ንቁ የማድረግ ኃይል አላቸው፣ አትራክት የማድረግ ፓወር አላቸው። ሱቆ ሾፕ ላይ ይቀመጡ ያው እዚህ አናስተውልም። እና እኛ ሌላ ዓለም ላይ ምንድነው ፍሎሮች ሰዎች ህንፃዎችን በወጡ ቁጥር ፎቢያ ያለባቸው ሰዎች አሉ፣ በጣም ያዞራቸው ሰዎች አሉ። በየፍሎሩ ህንፃዎች ላይ ፕላንቶች መቀመጥ አለባቸው። ያ ሰዎች መሬት ላይ ያሉ ያህል እንዲሰማቸው የማድረግ አቅም አላቸው እጽዋቶች በዚህ ደረጃ። ሌላው ከስራ ጋር ተያይዞ የሚፈጠሩ ብዙ ቶክሲዶች ነው ያሉ፣ ቢሮ ውስጥም መኖሪያ ቤታችንም በተለያዩ ቦታዎች። እነዛን ሳክ የማድረግ የማጽዳት አቅም ያላቸው ፕላንቶች አሉ። በተለይ ኢንሴክት ስኔክ ፕላንት የሚባል አለ፣ ፒስ ሊቢ፣ ሁለቱ በጣም ተመራጭ ናቸው። በተለይ በዘርፉ ላይ ጥናት ያደረጉ ምሁራኖች ሁሉ የመሰከሩላቸው እጽዋቶች አሉ። እነዚህን ሁሉ እንደ ቦታው እንደ ሁኔታው ነው እያየን ለሰዎች እንግዲህ ፕላንቶችን የምናቀርበው የማስዋብ ስራ የምንሰራው። Thank you.
መነሻችን እንግዲህ ያው ከአራት አመት በፊት በበጎ ፍቃድ ችግኞችን ከተማ ውስጥ እንተክል ነበር። በተለይ እነዚህ መንገድ ዳርቻ ላይ ከባቡር መንገድን ተከትለን ከጦር ኃይሎች እስከ መገናኛ ጎኛ ዳርና ዳር አካባቢ ላይ ያሉ ማህበረሰቡን ተቋማትን እያስተባበርን ችግኞችን የምንተክልበት በበጎ ፍቃድ ሂደት ነበር። ጊዜያችንን በዛ መልኩ እናሳልፍ ነበር። አሁን አድገው በጣም ትልልቁ ነው። በጣም ውበት ይሰጣሉ። ለሰውም ጥላ የሆኑ ነው ያሉት። ያ ነው ከ2010 በኋላ ትንሽ ማህበረሰብ የተፈጠረው መነቃቃት፣ የህብረተሰቡ ፍላጎት፣ የመንግስት ፍላጎት ሲያድግ እኛም ያው ከበጎ ፍቃድ ሀሳብነት የተነሳው ሀሳብ ወደ ቢዝነስ ተቀይሮ በርካታ ስራዎችን እየሰራን እንድንገኝ ምክንያት ሆኖናል። እና መነሻችን የበጎ ፍቃድ የችግኝ ልማት ስራ ነው። ችግኞች ምንድን ነው? እኛ ጋር በጣም በተመረጠኝ ዋጋ ነው የምናቀርበው ለህብረተሰቡ። ምክንያቱም ህብረተሰቡ እንዲጠቀም ያው ባህሉን በደንብ እንዲፈጠር በተመጣጣኝ ዋጋ ሲያገኝ ነው እና ያን ያህል እኛ ላይ በጣም ተመጣጣኝ የሚባሉ ነው። እንደ ፕላንቶችን እኛ ከ600 ብር ጀምሮ ነው ፕላንቱን ብቻ ከፖቶች የምናቀርበው። ትልቁ የሚባለው 600 ብር ነው። ምናልባት የፖት ዋጋ ነው ትንሽ ያው ከፋብሪካ የሚወጣ ነገር ነው ያለው። በፋይበር እና በፕላስቲክ የሚሰሩ አሉ። አሁን እኛ እዚሁ ራሳችን ፖቶችን ለማምረት ሂደት ላይ ነን። ያው ከሌሎች ስንገዛው ፖቱ በጣም ውድ ነው። በተለይ አሁን ገበያው ላይ ብዙ ፋይበር ፖት አምራቾች አሉ፣ ግን በጣም ዋጋቸው በጣም ከገበያው ጋር ጥሩ አይደለም። ስለዚህ እኛው ራሳችን እዚሁ ፋይበር ፕሮዳክቶችን ለማምረት የተወሰኑ በጎ ፈቃደኞችን እንትን ወጣቶችን ከወረዳ ወስደን የስራ እድል የሚፈጠርላቸውን ስልጠና እየወሰዱ ነው የሚገኙት። ለነሱ የስራ እድል ፈጠን እዚሁ ስልጠናውን ወስደው እዚሁ የሚያመርቱበት ቀጣይ ሀሳብ አለ። ዋጋዎቻችን ጠቅላላ እስከ 1200 ብር ነው። አንድ ቆንጆ ፕላንት ከነ ፕላስቲክ ፖት በፋይበር ሲሆን እስከ 2000 ብር እና ተመጣጣኝ ናቸው። እኛ ጋር ያሉ ፕላንት ፖቶች እንደ ፕላንቶች በጣም በርካሽ ለገበያው ያቀረብ የሚገኝ እነዚህም የጎማ ዛፍ ነው የምንላቸው። በተለምዶ በጣም ተመራጭ ኢንዶር ፕላንት ናቸው። እነዚህም ዳርክ ብዙም ያን ያህል ብርሃን ይፈልጋሉ። እነዚህ ዲፋንች ይባላል። ይህም ተመሳሳይ ኢንዶር ፕላንት ነው። በአጠቃላይ እዚህ ጋር የምናያቸው ኢንዶር ፕላንቶች ናቸው። ለድርጅቶች ለተቋማት በፖት ተክለን የምናቀርባቸው ናቸው። ፔሸንት ይባላል። የተለያዩ ጋርደኖችን አደባባዮችን ስንሰራ እንጠቀምበታለን። እዚህ ጋር ካክተስ ዝርያዎች አሉ። እንዲሁም ይሄኛው በጣም ተመራጭ የሆነ ለአውትዶርም ኢንዶርም መሆን የሚችል ቦልፊከስ የሚባል የፊከስ ዝርያ ነው። በጣም ተመራጭ ነው። ከኋላ የምናየው እንግዲህ አገር በቀል ዛፎች ናቸው። እዚህ ጋር መኖርያ፣ ዝግባ፣ የተለያዩ አገር በቀል ዛፎች እና የፍራፍሬ ዛፎች እዚህ አካባቢ አሉ። በአጠቃላይ በዚህ መልኩ ነው እነዚህ ጋር የምታያቸው። ያው ይሄ ክሪስማስ ፍላወር ይባላል፣ ፍላ ፕላንት ይባላል። በጣም ተመራጭ ነው። ይሄ ኢንዶር ፕላንት ነው። ያኛው ሊሊ ይባላል። ቅድም ያልኩት ይሄ ነው፣ ፒስ ሊሊ። በጣም ቶክሲዶችን የማጽዳት ቤት ውስጥ ስራ ቦታ ላይ ቢቀመጥ ቶክሲዶችን የማጽዳት ትልቅ አቅም ያለው ይሄና እዛ ጋ ያየነው ስኔክ ፕላንት በዚህ ረገድ የተመሰከረላቸው እጽዋቶች ናቸው። እኛ ግን እንግዲህ አሁን ያው በጊዜያዊነትና በቋሚነት ለ20 ወጣቶች የስራ እድል ፈጥረናል። በተለይ ለሴቶች እኛ ጋር ያው በቋሚነት በአትክልቶችን በመንከባከብ እግረኛ መንገዶች ላይ ማኔጅ የምናደርጋቸው የመንገድ አካፋዮች አሉ። እዛ ላይ በቋሚነት 20 ወጣቶችን እንግዲህ ቀጥረን የተለያዩ ግቢ ውስጥም
በሳር በማጨድ ኤምባሲዎችን አሉ እንዲሁም ተቋማት አሉ ማኔጅመንት አድርገላችሁ ባትክልተኝነት እኛ ጋር ምሰሩ ወደ 20 ወጣቶች የሥራ ደን ተፈጥሮላችሁ የሰሩ ይገኛሉ። እዚህ በርካታ ፕላንቶች ነው ያሉት። ከ5000 በላይ ፕላንቶች አሉ አሁን ለጊዜው። እዚህ ያው ከደብረ ዘይትም አሉ ቦታዎች እንሰራበት ከዛ እናመጣለን። ያው ፓርትነሮች አሉ እዛ አዎ የውጭ የውስጡም ያው እዛ ነው በዋናነት የምናመጣው። እዚህ ወደ 5000 ፕላንቶች አሉ። ያው በቀጣይ እያሰፋን ነው የምንሄደው። ቦታ ጥያቄ ማቅረበናል የማስፋፊያ እዚሁ ችግኞችን ለማፍላት አንዳንድ ፕላንቶች እዚሁ በከቲንግ ለማባዛት የሚያስችሉ የቦታ ማስፋፊያ ጥያቄ ለመንግስት አቅርበን ውሳኔ እየጠበቅን ነው። አሁን ምንድነው ያው ከሰው ልጅ ህይወት ጋር ቀጥታ ትስስር ነው ያላቸው እፅዋቶች። ምናልባት ተቋማት፣ ባለሀብቶች፣ ድርጅቶች ፕላንቶችን በአካባቢያቸው ላይ መትከል አለባቸው ያው ግንዛቤው አለ። ምናልባት ከዚህ በፊት ያው ሂደቱ ሊሆን ይችላል፣ ግን ምናልባት ህንፃዎች በፖት ፕላንቶቻቸውን ፕላንቶችን ቢተክሉ የበለጠ ህንፃዎቻቸውን ያስውባሉ፣ ያሳምራሉ። እንዳልኩትም ሰዎች ህንፃ ውስጥ በሚያደርጉት ዛሬ የጤና የሆነ ስሜት እንዲሰማቸው ያደርጋል። ድርጅቶች ለሰራተኞቻቸው ቢሮ ውስጥ ፕላንቶች እንደ ፕላንቶችን ቢያስቀምጡ ሰራተኞች ውቅ ይሆናሉ። እና እንግዲህ ሁሉንም አካባቢው ላይ ፕላንቶችን በመትከል በማስቀመጥ አንደኛ አካባቢ ላይ ያለውንም አየር ላይ ንጹህ አየር እንዲኖር አስተዋጽኦ እናደርጋለን። ለእኛም ለራሳችን ከውበትም አንጻር የሚኖራቸው ሚና በጣም ጉልህ ስለሆነ ሁሉንም ትኩረት ሰጥቶ ላይ እንዲሰራ ነው